ሰላም ቻናላችን ተከታታዮች በዛሬ ቪዲዮአችን ፓዮኔር ማስተርካርድን በመናወጣበት ጊዜ ከሚያስቸግሩ ችግሮች አንዱ አድሬስ ቬሪፊኬሽን ቬሪፋይድ አይደለም የሚለው ስለሆነ በሱ ዙሪያ ላይ እንዴት አድርገን የፓዮኔር ቬሪፊኬሽን አድሬስን እናሟላበት አንዱን ሬንታል አግሪመንት ፔፐርን ከታች ጀምሮ እንዴት እንደምናዘጋጅና እንዴት አድርገን ኤዲት እንደምናደርግ እንዲሁም ምን ምኑን እንደምንቀየር በደንብ አድርጌ ያሳያችኋለሁኝ። እሱንም ካያችሁ በኋላ ዲስክሪፕሽን ላይ የቻናሉ የቴሌግራም ግሩፕ አለ። እሱ ላይ ፋይሉን ማግኘት ትችላላችሁ። ጆይን በማድረግ ግሩፑን ከዛ ላይ ዳውንሎድ አድርጉ። ለሌላ ጥያቄዎች ደግሞ ላላችሁ እዛ ላይ ጥያቄ ማስቀመጥ ትችላላችሁ። እሺ አሁን እንደምታዩት ምስሉ ላይ ይሄ ፔፐሩ ወይም ምትልኩት ሬዚደንሻል ሬንታል አግሪመንቱ ነው። እዚህ ላይ ብዙም የምትቀየሩት ነገር የለም፣ በጣም ትንሽ ነገር ነው የምትቀየሩት። ሶ ምን እንደሆነ ላሳያችሁ። አንደኛ እዚህ ጋር ተመጡና ሃይላይት እያደረኩኝ ያሳያችኋለሁ። እዚህ ጋር አዲስ አበባ የምትለዋን እናንተ አዲስ አበባ ካልሆናችሁ አዲስ አበባ ያለውን እሱ ጋር ለምሳሌ ሲሆን ሐዋሳ አይደል ያለው ሐዋሳ ቢሆን ሐዋሳ ያደርገዋል ማለት ነው። ካልሆናችሁ ደግሞ አዲስ አበባ ከሆናችሁ አዲስ አበባ፣ ሌላ ቦታ ደግሞ ከሆናችሁ ሌላ ቦታ የሆነውን እዚህ ጋር ታስገባላችሁ። ዋናው ነገር ግን የሰፈር ስም ምናምን እንዳትጽፉ። እዚህ ጋር የምታደርጉት የከተማውን ነው። ለምሳሌ እናንተ ሌላ ቦታ ከሆናችሁ የከተማውን ስም ታደርጋላችሁ። ስለዚህ እዚህ ጋር ደግሞ ሲቀጥል ሀገራችሁ መቼስ ኢትዮጵያ ነው። ስለዚህ ኢትዮጵያ ታደርጋላችሁ ማለት ነው። ስለዚህ እነዚህ ሃይላይት ማድረግላችሁን ቦታዎች ብቻ ትቀይራላችሁ ማለት ነው። ከዛ ቀን ነው የምትቀይሩት። እዚህ ጋር ቀኗን ምን ታደርጋላችሁ? እኔ አሁን ለምሳሌ ኦክቶበር 1 ነው ያደረኩት። ኦክቶበር 1 ማለት አሁን እዚህ ጋር ምንድነው ኖቬምበር አይደል? ከኖቬምበር 1 ወር በፊት ማለት ነው ይሄንን ምን ያደረኩት አግሪመንት የተፈራረምኩት ማለት ነው። ስለዚህ አሁን ገና ይሄ ኦክቶበር አልቋል፣ 1 ወር ሙር ኑሬበታለሁ እዚህ ቤት ላይ ማለት ነው። ገና ደግሞ ኖቬምበር አለ ማለት ነው። ስለዚህ ኖቬምበርንም እየኖርኩ ነው። ስለዚህ ሬንታል አግሪመንቱ ኤክስፓየር አላደረገም፣ ከ3 ወርም ደግሞ አልበለጠም ማለት ነው። ስለዚህ ይሄ እንደዚህ ያደረኩ በእናንተ ጊዜ ደግሞ ይህንን ቪዲዮ የምታዩበት ቀን ላይ ካለው 1 ወር በፊት አድርጋችሁ ይሄኛውን ሙሉት። አመተ ምህረቱንም እንደዛ ምናልባት 2022 ላይ ከሆነ እያያችሁት ያለው ከዛ ቢትዊን ይልና እዚህ ጋር ይህንን መተው ትችላላችሁ ከፈለጋችሁ። አደም ሰይድ ማለት ትችላላችሁ። ካልፈለጋችሁ ደግሞ የራሳችሁን ሌላ ሰው ስም ትጽፋላችሁ ማለት ነው። እዚህኛው ቦታ ላይ ገባችሁ፣ ይሄኛው ችግር የለውም ይህን ብትተውትም ማለት ነው። ከፈለጋችሁ ግን ይህንንም ሃይላይት ላርግላችሁ፣ ይህንን መቀየር ትችላላችሁ። ከዛ ይሄ ጋር ደግሞ ጀምሮ ምን ማድረግ ትጀምራላችሁ? መጻፍ ትጀምራላችሁ። እስከ እዚህ ድረስ ያለውን ትቀይራላችሁ። ያችሁት ኢትዮጵያ እናንተም ኢትዮጵያ ነው የሚሆነው። አዲስ አበባ የሚለው ላይ እዚህ ጋር ጻፉ ያልኳችሁ ወይም የራሳችሁን የከተማውን ትጽፋላችሁ። እዚህኛው ጋር ደግሞ ስትመጡ የሰፈራችሁን ስም ቦሌ የሚለው አሁን ለምሳሌ እኔ የሰፈሬ ነው ቦሌ ትላላችሁ። እናንተ ቦሌ ከሆናችሁ ካልሆናችሁ የሰፈራችሁን ስም ከዛ እዚህ ጋር ጎግል ማፕ ላይ ትሄዱና ሰፈራችሁን አካባቢውን ስትፈልጉና ስታገኙት የሰፈሩን አካባቢ ስትሪት ኔም ይነግራቸዋል። አሁን እኔ ቦሌ ሩዋንዳ አካባቢ ነው የምኖረው፣ ስለዚህ ሩዋንዳ ስትሪት ብዬ ያስገባሁት ማለት ነው። ስለዚህ እነዚህን በእናንተ ተኩት ማለት ነው። ከዛ መልሳችሁ ድጋሚ አዲስ አበባ፣ አሁንም እዚህ ጋር ኮማ አድርጋችሁ አዲስ አበባ፣ ከዛ 1000 አዲስ አበባ ያልሆናችሁ ደግሞ ከተማችሁን እዚህ ጋር ሁለቱም ትጽፋላችሁ ማለት ነው። ከዛ 1000 ደግሞ ምንድነው ፖስታል ኮዱ ወይም ዚፕ ኮድ ብለን ቀደም ፎርሞቹን ስንሞ ሊያስገባ ነው አለ አይደለ? እሱን ታረጋላችሁ። ይሄ ምን አደረጋችሁ ማለት ነው? አንደኛ ይሄን አግሪመንት የተዋዋላችሁ ያላችሁበት ቦታ ሁሉ እዚህ ጋር አግሪመንት የተጻፈው አድሬስ እና እዛ ቀደም ስትሞሉ የነበረው ፎርም ላይ ያለው አድሬስ አንድ አይነት ሆነ ማለት ነው። ስለዚህ ቼክ ሲያደርግ ይሄንን ያያል ማለት ነው ፓዮኔር። ስለዚህ አግሪመንታችሁ ላይ አድሬሱ መኖሩን አፕሩቭ አደረጋችሁለት ማለት ነው። ከዛ እዚህ ጋር ምን ይላል ቀጥሎ? ሊሰር ማለት አከራዩ ወይም ይሄ ሊዝ የሚሰጣችሁ ሰው ማለት ነው። ስለዚህ እዚህ ጋር ትመጡና ከዚህኛው በኋላ ያለውን እስከዚህ ድረስ ሃይላይት ያደረግኩላችሁን ትቀይራላችሁ ማለት ነው። ስማችሁን የእናንተን ሙሉ ስም እስከ እነ አያት ስማችሁ ፓስፖርታችሁ ላይ ወይም መታወቂያችሁ ያስገባችሁት ዶክመንት ላይ ያለውን ሙሉ ስም በእንግሊዝኛ እንደዚህ አድርጋችሁ ትጽፋላችሁ። ከዛ መልሳችሁ የእናንተ ሪዛይድ የምታደርጉ ወይም የምትኖሩበት ይህ የምትከራዩት ቤት እዚህ ቦታ ላይ አይደለም የሚሆነው። ስለዚህ ራሱን ተመሳሳይ ትጽፋላችሁ እዚህ ድረስ ማለት ነው።
እዚህ ጋር የሚለየው ነገር ምንድነው? እንደምታዩት እኔ ጋር PO ቦክሱ አለ ማለት ነው። እዚህ ጋር ይሄንን ሸፍንባቸዋለሁኝ። ግን ምንድነው? እዚህ ጋር PO ቦክስ ነው የምታስገቡት ማለት ነው። ቀጣይ እዚህ ጋር አዲስ አበባ ተላላችሁ። እናንተ አዲስ አበባ ከሆናችሁ ካሎናችሁ ትቀይራላችሁ። ለዚህ መልኩ ያደረጋችሁ ቀይራችሁ ይሄንን ታስገባላችሁ ማለት ነው። ስለዚህ ከዛ ይሄዳል። ይሄን እዚህ ጋር ያለ ነገሮችም ትቀይራላችሁ ማለት ነው። ከዛ እዚህ ጋር ደግሞ ትመጣላችሁ። እቺ አያችሁት? እቺን ታስገባላችሁ። ተመሳሳይ ነው ከላይኛው ጋር፣ ግን ይግባ ይቀየር ይሄም። ከዛ ትሄዱና እዚህ ጋር ይሄ ሁለት ቤድሩ ምናምን የሚለው ተውት፣ አትቀይሩት። ምንም አያስፈልግም ይሄንን መቀየር። ይሄም አያችሁት አይደለ? ምንም የምትቀይሩት ነገር የለም። ያው ቼክ እያደረግኩላችሁ ነው፣ እንደሌሎቹ ቪዲዮዎች ምናልባት እኔም ተሸውጬ እንዳንትሸወዱ ማለት ነው። ምናልባት ግን ምንም የለም። ያው እዚህ ጋር ሄድ እንዳለ ኖርማል የአግሪመንት ጽሁፎች ናቸው። ምንም ነገር የለም፣ አያስፈልግም። የት ጋር ብቻ ትመጣላችሁ ግን? እዚች ጋር እቺን አያቻት፣ እቺን ትቀይራላችሁ። እዚህ ጋር በጻፋችሁት ዓመተ ምሕረት እዚህ ጋር እንዳይነት አድርጋችሁ እቺን ትቀይራላችሁ ማለት ነው። ሌሎቹን ነገሮች ምንም አትነኩም። ኦኬ፣ ከዛ ይሄኛውንም ቼክ ላድርግላችሁ። ምንም ነገር የለም፣ አለቀ ማለት ነው። እዚህ ጋር ከዛ የመጨረሻው ፓርት እቺ ነች። እዚህ ጋር ሊዘር ማለት የሚያከራያችሁ ወይም ሊዙን የሚሰጣችሁ ሰው ማለት ነው፣ አፓርትመንቱን። እዚህ ጋር ደግሞ ሊዝ የሚለው እናንተ ናችሁ ማለት ነው። ገባችሁ? እዚህ ጋር ልክ እንዳስገባ ነው እነዚህን ነገሮች እንዳላይ እንዳያችሁት፣ እዚህ ጋር እናንተ ታስገባላችሁ ማለት ነው። ሊዙን የሚወስደው ሰው ማን ነው የሚለው ማለት ነው። አሁን እዚህ ጋር ትመጡና አደም ሰይድ የሚለውን ከፈለጋችሁ እዚህ ጋር ከቀየራችሁት፣ ይሄኛውን ከቀየራችሁት ይሄኛውንም ትቀይራላችሁ። የኔን እዚህ ጋር ካልቀየራችሁ ግን ይሄንን አትቀየሩትም ማለት ነው። የእናንተ እነዚህንም ነገሮች ከቀየራችሁት ትቀይራላችሁ። ማትቀይሩት ኮንስታንት የሚሆነው ይሄ ብቻ ነው፣ ይሄ ብቻ ማለት ነው። አያችሁ፣ አደም ሲሄድ አትቀየሩትም፣ እዚህ ጋርም ሲመጣ አትቀየሩትም፣ ላይ ካልቀየራችሁ እንደገና እርግጠኛ እንድትሆኑ። እዚህ ጋር ግን ይሄ የምትኖሩበት የምትከራዩበትን ቦታ ስለምትቀይሩት የዚህኛው ይቀየራል ማለት ነው። ይሄኛው እንዳለ ይህን ሃይላይት ላድርግላችሁ እና እነዚህ አድሬሶች ግን እንዳለ ይቀየራሉ፣ ኢንክሉዲንግ የእናንተ ስም ማለት ነው። እነዚህን ትቀይራላችሁ፣ ሌላውን ትተውታላችሁ ማለት ነው። ምን የምትቀይሩት ነገር የለም። አሁን ከዚህ በኋላ ይህንን ፔፐር ከጨረሳችሁ በኋላ ቀጣዩ ዋና ጥሩ እና ወሳኙ ፓርት ምንድን ነው? ይህንን ወረቀት ፕሪንት አድርጉት። ይሄ ኦንላይን ምናምን የሚባል መንገድ አለ፣ ሌሎች ተጠቀሙት። ኢሳይን ምናምን ገብታችሁ የምትፈራረሙበት ማለት ነው። እሱን ተውት፣ ዲጂታል ስለሆነ ትራክ ይደረጋል። ምናልባት ሊያልፍላችሁ ይችላል፣ ግን በዛ መንገድ አትሂዱ። እዚህ ጋር ምንድን ነው የምታደርጉት? ፕሪንት አድርጋችሁ እዚህ ሊዘር የሚለው ጋር ከፈለጋችሁ ራሱ የብቻችሁ የፌክ ፈርሙ፣ ካልሆነ ደግሞ ምታደርጋላችሁ ሌላ ሰው ጓደኞቻችሁ የሆነ ሰው እንዲፈርምላችሁ አድርጉ እዚህ ጋር። እዚህ ጋር ደግሞ ሌላ ምን ታደርጋላችሁ? የእናንተን ፊርማ ትፈርማላችሁ እዚህ ስር ማለት ነው። ከዛ በኋላ ይህንን ምን ታደርጋላችሁ? ከፈረማችሁ በኋላ እስካን ታደርጉታላችሁ። ፕሪንት ያደረጋችሁት ፔፐር ላይ ከፈረማችሁ በኋላ እስካን ታደርጉና እስካን ያደረጋችሁትን ፋይል በፒዲኤፍ ፎርማት ታደርጋላችሁ። ገባችሁ? በፒዲኤፍ ፎርማት ካደረጋችሁ በኋላ እንዴት ይሆናል ማለት ነው ፎርማቱ፣ አሳያችኋለሁ። ፒዲኤፉን ከፍቼ እዚህ ጋር ደግሞ ከቻላችሁ ካላችሁ ማህተም ምቱበት። የሆነ ሰው የሚተባበራችሁ ካለ ማህተም ምቱበት እዚህ ጋር ማለት ነው። እዚህ ጋር ሁሉም ፔፐር ሌጋል መሆኑን ለማሳየት እዚህ ጋር የጽሁፉን ሳይሸፍን ማለት ነው ማህተም ምቱበት። ከዛ በኋላ አለቀ ማለት ነው ያ ወረቀት። ከዛ በኋላ እስካን ታደርጉታላችሁ። እስካን ስታደርጉት ምን አለ ማለት ነው ያሳያችኋለሁ። እንደምታዩት እዚህ ጋር እስካን ሳደርገው እንደዚህ መጣ ማለት ነው። ያሽት አይደለ? እንደዚህ ታደርጋላችሁ። ከዛ እዚህ ጋር ፊርማ ታስቀምጣላችሁ። ማህተሞቹን እሸፍንባቸዋለሁኝ፣ ምክንያቱም ህጋዊ ማህተም ስለሆነ መታየት የለበትም። ግን እዚህ ጋር እነዚህን ነገሮች ታስገባላችሁ ማለት ነው።
ገባችሁ ሳይን ካደረጋችሁ በኋላ አለቀ ማለት ነው። ምንም ነገር ሚቀር የለም። ይሄን PDF ፋይል ግን መሆኑን እርግጠኛ ሆኖ በPDF ፎርማት አድርጉት፣ ከዛ ውጪ ስለማይቀበል ማለት ነው። በPDF ብታደርጉት ሞር ተመራጭ ስለሚሆን ማለት ነው። ከዛ ይሄን ካደረጋችሁ በኋላ ዶክመንቱን ጨረሳችሁ አዘጋጃችሁ ማለት ነው። ስለዚህ ይሄ የፕሪንታል ዶክመንት የሚያስፈልገው ፕሮሰስ እቺን ትመስላለች።